ኢማኑኤል እግዚአብሔር ከኛ ጋር ዛሬ በዚህ የተሰበሰብነው to discuss about the BBC Africa documentary that was released a few days ago. ከጥቂት ቀናት በፊት የተለቀቀውን የቢቢሲ አፍሪካን ዶክመንተሪ በተመለከተ ለመነጋገር ነው። Watch all the episodes. ብዙዎቻችሁ ሁሉንም ኤፒሶድ እንደተመለከታችሁ አምናለሁ፣ አይታችኋል። And I believe that this documentary has brought many questions and created a lot of confusion. ይህ ዶክመንተሪ ብዙ ግራ መጋባትና ጥያቄዎችን በልባችሁ እንዳጫረ አምናለሁ። What really happened in Squan, Lagos, Nigeria? በስኳን ናይጄሪያ በእርግጥ የተፈጠረውን ነገር ጠንቅቀው ለማያውቁ ደግሞ ትልቅ ብዥታ ነው። For 10 years of my life. እንደምታውቁት እኔ ለ10 ዓመታት እዛ ነበርኩ። ወደዛ ሳቀና 20 ዓመት ልጅ ነበርኩ። በ30 ዓመቴ ደግሞ ከዛ ተመልሻለሁ። As a disciple in Squan in Lagos, Nigeria. በስኳን ሌጎስ ናይጄሪያ ውስጥ እንደ ደቀ መዝሙር ብዙ ተሞክሮ ነበረኝ። 10 ዓመታትን እዛ ቆይቻለሁ። በእርግጥ እድሎች ነበሩኝ። ብዙ ከዓለም ሀገራት የሚመጡ ደቀ መዛሙርቶችን የማግኘት እድል ነበረኝ። በዛ ያየሁትን የእግዚአብሔርን ኃይል ደግሞ ለመመስከር የዓይን እማኝ ለመሆን እድል ነበረኝ። በዛ የነበሩትን ታምራቶች፣ ድንቆች፣ ፈውሶችና ነፃ መውጣቶችን እንዲሁም ትንቢቶችን በግል ደረጃ የሚነገሩ ትንቢቶችን ከነብዩ ለአንድ ግለሰብ እንዲሁም ደግሞ ዓለም አቀፍ ትንቢቶችን ነብዩ በሕይወት እያለ መቼም እንደምታውቁት ለዓለም አቀፍ ማህበረሰብ ትንቢት ያመጣ ነበር። ትልልቅ ዓለም አቀፍ ትንቢቶችን ተናግረዋል። እነዛም ተፈጥረዋል። So we're here today to answer a few questions that many of you. ስለዚህ ዛሬ በዚህ ያለነው በብዙዎች የሚነሱ ጥያቄዎችን ለመመለስ ነው። Little out of my experience. ካለኝ ተሞክሮ ካለኝ ልምድ አንፃር ምላሽ ለመስጠት ሞክራለሁ። መቼም የነበረኝን የ10 ዓመት ተሞክሮ በ30 ደቂቃ ወይም በ1 ሰዓት መግለጥ አዳጋች ነው። Ready to answer your questions. አሁን ግን እርግጠኛ ነኝ፣ ዝግጁ ነኝ ጥያቄያችሁን ለመመለስ። ጥያቄ ያለው ሰው መጠየቅ ይችላል። So my question is that እንግዲህ ጥያቄ በቢቢሲ ዶክመንተሪ ላይ በላይኛው ወለል ላይ የነብዩ የራሱ ቢሮ ያለውና በአራት መንገድ የሚሳለጥ ብቸኛ ክፍል እንደነበረው ብዙ አይነት ደቀ መዛሙርት ደግሞ ወደዛ እንደሚያቀኑ ሰምተናልና አሁን እንደዛ አይነት ቤት አለ ወይ ወይም እንደተገለጠው አይነት ነው ወይ አኗኗሩ የሚለውን ብታብራራልን። As we all know, was a man of prayer. እንደምናውቀው ፕሮፌት ቲቢ ጆሹዋ የጸሎት ሰው ነው። ጸሎት የዕለት ተዕለት ተግባሩም ነበር። ከእግዚአብሔር ጋር መነጋገር ይወዳል። ጊዜ ማሳለፍ ከእግዚአብሔር ጋር ይወዳል። የጸሎቱ ማውንቴን በተለያየ አቅጣጫ ነበር። በቤተ ክርስቲያን ውስጥ የሚገኘውን አፓርትመንት ባማከለ መልኩ በቤተ ክርስቲያኑ ቅጥር ግቢ ውስጥ አነስ ያለች አፓርትመንት ክፍል ውስጥ የሚኖር በጣም ትሁት ነብይ ነበር። ሁለት መኝታ ቤት ያለው አፓርትመንት ውስጥ ነበር የሚኖረው። ሳሎን እና የኪችኑ የጋራ ሆኖ
ሁለት መኝታ ቤቶች ደግሞ ያሉት ቤት ውስጥ ነበር የሚኖረው። ወደ ሳሎን የሚያስገባ በርና ወደ ኪችን የሚያስገባ ሁለት በር ብቻ ነው። ሁለት መኝታ ቤት ነበረው። በስተቀኝ ያለው መኝታ ቤት የነቢይ ቲቢ ጆሹዋ ሲሆን በስተግራ ያለው ደግሞ 5 ስቶሪ ብራዘርስ በመባል የተሰየሙት ደቀ መዛሙርት መኝታ ክፍል ነው። እኛ ሁል ጊዜ ከጆሹዋ ጋር ነበርን። ሁል ጊዜ 24 ሰዓት 7 ቀን በአንድ ሳምንት 365 ቀናቶች 5 ስቶሪ ብራዘርስ ከሱ ጋር ነበር ምን ሆነው። ከነሱ መካከል አንዱ የመሆን እድል አግኝቼ ነበር ለጥቂት ዓመታት አብረውኝ ከነበሩት ዋይዝማኖች ጋር ዋይዝማን ዳንኤል፣ ክሪስቶፈር፣ ራሲን፣ ዋይዝማን ጆንቺ ሁላችንም በአንድነት የ5 ስቶሪ ብራዘርስ ሆነን በአንድ አፓርትመንት በአንድ ክፍል ውስጥ በአንድ ወለል ላይ ከቲቢ ጆሹዋ ጋር እንኖር ነበር። ስለዚህ ማንም ሰው ወደዛ አፓርትመንት ገብቶ እኛ ማናውቅበት ምክንያት ሊኖር አይችልም። because the door of the disciples, of the male disciples, was always open and we were always ready. የወንድ ደቀ መዛሙርቶች በር ዘወትር ክፍት ነው የሚሆነው። ምናልባት ፕሮፌት ከጠራን ብለን ልናገለግለው፣ ሻይ ልናፈላለት፣ እንጀራ ልንሰጠው፣ የሆነ ነገር ልናደርግለት፣ ሄደን ልናገለግለው፣ የሆነ ነገር ልናዘጋጅለት፣ ሻይ እንዲጠጣ፣ የሆነ ነገር እንዲበላ፣ ልብሱን ልናጥብ፣ ልንተኩስለት፣ ልናጣጥፍለት፣ ድሮር ውስጥ ልናስቀምጥለት፣ ሌላም አይነት የሚፈልጋቸውን ድጋፎች ልናደርግለት ይህንን ልናደርግ በ5 ስቶሪ ወንድማማቾች መካከል ንቁ ነበር። ሁልጊዜ የሚመጡት እኛ ባለንበት ሁኔታ ነው ማለት ነው። ምናልባት ምግብ ሊያመጡ ወይ የሆነ የሚጠጣ ነገር ሊያደርሱ የተዘጋጁትን ስብከት እና በልባቸው ያለውን መልእክት ሊያቀርቡ ይመጡ ነበር። ሴቶች ብቻም አይደሉም፣ ወንዶችም አዘውትሮ ይመጣል። ነብዩ በተለምዶ አንተ መልእክት አለ ምንድነው በልብህ ያለው ብሎ ሁልጊዜ የሆነ ነገር መስማት ይፈልጋል። በልባቸው አንዳች መልእክት ካለ እባካችሁ ስበኩት የሚል ምህዳር ይፈጥር ነበር። So I want to say in the presence of all of you and to the whole ሁላችሁም ባላችሁበት ለመላው ዓለም ማለት የምፈልገው ነገር a female sister, a female disciple will come into the apartment of Prophet Joshua alone and we will not know because we were always there. ሴት ደቀ መዛሙርት ወደ ቲቢ ጆሹዋ ወደሚኖርበት አፓርትመንት ወይም ክፍል መጥተው እኛ የማናውቅበት ምንም ምክንያት አልነበረ። We will see and those of us who are really ከኛ በላይ ቅርብም የለም በጣም ቆራጥ ትጉ ክርስቲያኖች ስለነበር እውነት እንዲህ አይነት ነገር ቢፈጠር እናውቃለን። ራሳችን ልዩ የሆነ የግል ፌሎሺፕ ከክርስቶስ ጋር ያለን ሰዎች ነን። እንዲህ አይነት ነገር ቢፈጠር ኖሮ አረ ተጠንቀቁ፣ ይሄ ሰው ጻድቅ አይደለም፣ እባካችሁ ተጠንቀቁ ብለን እኛ ነበርን ቀዳማዊ የምንሆነው ልንቃወመው ፍለፊት የምንወጣው። ስለዚህ እነዛ ሁሉ የሰማችኋቸው ታሪኮች በቢቢሲ ዶክመንተሪ ላይ ፈጽሞ ከእውነት የራቁ ናቸው።